ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ሳምንታዊ እንደራሴ ፕሮግራማችን ነው። የዛሬው እንደራሴ ፕሮግራማችን በቅርቡ በህዝብ ተወካዮች ምክር ቤት የጸደቀውን የመሬት ይዞታ የሚለቀቅበት ካሳ የሚከፈልበትና ተነሺዎችን መልሶ የማቋቋም ሁኔታዎችን ለመወሰን ተሻሽሎ የወጣው የካሳ አዋጅ ላይ ውይይት ልናደርግ እዚህ ስቱዲዮ እንግዶችን ጋብዣለሁ። የዛሬ እንግዶችን አንድ ባንድ አስተዋውቃቸዋለሁ። አቶ ለገሰ ጥጋቡ የህግ ባለሙያ፣ አቶ ገብሩ ገብረ ማርያም ፖለቲከኛ፣ አቶ አሸናፊ ጋይሚ በህዝብ ተወካዮች ምክር ቤት የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ፣ እንዲሁም አቶ ብዙአለም አድማሱ በከተማ ልማትና ኮንስትራክሽን ሚኒስቴር የመሬት ልማትና ማኔጅመንት ቢሮ ኃላፊ ናቸው። እንግዶች የጥሪያችንን አክብራችሁ ስለመጣችሁ ከልብ አመሰግናለሁ። ተመልካቾቻችን፣ በቀጥታ ወደ ዛሬው ውይይታችን ከማለፋችን በፊት በዚሁ ፕሮግራም ላይ አጭር ጥርክር አዘጋጅተናል። እሱን ተከታትለን እንመለስ። የህዝብ ተወካዮች ምክር ቤት ሐምሌ 24 ቀን 2011 ዓ.ም ባካሄደው ሁለተኛ አስቸኳይ ስብሰባ ለህዝብ ጥቅም ሲባል መሬት የሚለቀቅበትን ካሳ የሚከፈልበትንና ተነሺዎችን መልሶ ለማቋቋም የሚያስችሉ ሁኔታዎችን ለመወሰን የቀረበው ረቂቅ አዋጅ ላይ ተወያይቷል። ጉዳዩ ለዝርዝር እይታ በዋናነት የተመራለት የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴም ባካሄደው ዝርዝር እይታ የለያቸውን ጉዳዮች ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርቧል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት በአምስተኛው ዙር በአራተኛው ዓመት የሥራ ዘመን ግንቦት 29 ቀን 2011 ዓ.ም ባካሄደው 42ኛ መደበኛ ስብሰባው ለህዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት እና ካሳ የሚከፈልበት ሁኔታ ለመወሰን የወጣ ረቂቅ አዋጅ ላይ የመጀመሪያ ንባብ ካካሄደ በኋላ ረቂቅ አዋጅ ቁጥር 59/2011 ሆኖ ለዝርዝር እይታ በዋናነት ለከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴና በተባባሪነት ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ መመራቱ ይታወሳል። በመሆኑም ሁለቱም ቋሚ ኮሚቴዎች በምክር ቤቱ የአሰራርና አባራር ስነ ምግባር ደንብ ቁጥር 6/2008 እና አንቀጽ 172 ንዑስ አንቀጽ 2 እንደተሻሻለው የሚከተለውን ሪፖርትና የውሳኔ ሀሳብ አቅርበዋል። በምርመራው ሂደት የተለዩ ዋና ዋና ጭብጦች 4.1 ረቂቅ አዋጁ የነበረውን የካሳ አዋጅ ቁጥር 455/1997 በስራ ላይ ከዋለ ረጅም ዓመታትን ያስቆጠረና ወቅታዊነት የሚጎለው ሆኖ በመገኘቱ ይህንን ጉድለት የሚፈታ ሆኖ የተዘጋጀ መሆኑ፣ 4.2 ረቂቅ አዋጁ መሬት ለህዝብ ጥቅም እንዲለቀቅ የሚወስነውን አካልና ለህዝብ ጥቅም መሬት እንዲለቀቅ ሲወሰን ለካሳና መልሶ ለማቋቋም የሚያስፈልገው በጀት በማን እንደሚሸፈን አብሮ መወሰን እንዳለበት የደነገገ መሆኑ፣ 4.3 ረቂቅ አዋጁ ባለይዞታዎች ለህዝብ ጥቅም ይዞታቸውን እንዲለቁ ሲደረግ በሂደቱ ላይ ተሳታፊ የሆኑበት ተጠቃሚነታቸው የሚረጋገጥበትና ለዘለቀታው መልሶ መቋቋም የሚችሉበትን የአሰራር ስርዓት የፈጠረ መሆኑ፣ 4.4 ረቂቅ አዋጁ ለህዝብ ጥቅም ሲባል መሬት በሚለቀቅበት ወቅት ለተነሺዎች ተገቢውን ካሳና ምትክ ቦታ እንዲያገኙ የሚያደርግ የማቋቋሚያ ድጋፍ የሚሰጥ እንዲሁም የተነሺዎችን የኑሮ ሁኔታ የሚያሻሽልና የነበሩ ችግሮችን በመፍታት የልማት ቀጣይነትን የሚያረጋግጥ እንዲሁም የማቋቋሚያ ፈንድ እንዲቋቋም የደነገገ መሆኑ። 2 የውሳኔ ሀሳብ፣ ይህ ረቂቅ አዋጅ መሬት ለህዝብ ጥቅም ሲባል እንዲለቀቅ የሚወስነውን አካል እንዲሁም ተነሺዎችን መልሶ ለማቋቋም የሚያስፈልገውን በጀትና በጀቱ በማን እንደሚሸፈን መወሰን እንዳለበት በግልጽ ያስቀመጠ መሆኑ፣ ተነሺዎችን በሂደቱ ላይ የሚያሳትፍ የባለይዞታዎችን አያያዝ፣ ካሳ አከፋፈልና ለዘለቀታው መቋቋም የሚችሉበትን አሰራር የሚፈጥርና ተጠቃሚነታቸውን የሚያረጋግጥ መሆኑ፣ በመንግስት ደረጃ ለካሳ ክፍያም ሆነ ተነሺዎችን ለማቋቋም የሚያስችል ፈንድ መቋቋም እንዳለበት አስገዳጅ ድንጋጌዎችን ያካተተ ለህዝብ ጥቅም ሲባል የተለቀቀውና ውስን የሆነውን መሬት ለላቀ ልማትና ለሀገራችን ህዳሴ የድርሻውን ሚና እንዲጫወት ለማድረግ የሚያግዝ ሆኖ በመገኘቱ ቋሚ ኮሚቴዎቹ ረቂቅ አዋጁን ከነማሻሻው በአብላጫ ድምፅ ተቀብለውታል። በመሆኑም የተከበረው ምክር ቤት ረቂቅ አዋጁን ከነማሻሻው አዋጅ አድርጎ እንዲያጸድቀው ይህን ሪፖርትና የውሳኔ ሀሳብ አቅርበናል። የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴና የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አመሰግናሉ። የምክር ቤቱ አባላትም በቀረበው የውሳኔ ሀሳብ ላይ ጥያቄዎችን አንስተዋል። አመሰግናለሁ ክቡር አፈ ጉባኤ። የእኔ እንትን የልማት ተነሺ በሚል ነው።
አንቀጽ 20 ንዑስ አንቀጽ 2 መስለኛል። ስለዚህ አብዛኛው የልማት ተነሺ አርሶ አደር ነው። ፕራክቲካሊ ነው አርሶ አደር ነው። ስለዚህ አዲስ አበባ አካባቢ ማየት እንችላለን። ስለዚህ አንድ ለልማት ተነሺ መንግስት ከገመተለት ገንዘብ አልስማማም አይበቃኝም ካለ ንብረቱ አስረክቦ ነው ይግባኝ ለማለት የተፈቀደለት። ስለዚህ ህግ የሚወጣው ኃይለኛው ደካማው እንዳይበድለው ነው። ሁልጊዜ ለደካማ ነው የሚቆመው ህግ። ስለዚህ ልማት ተነሺ እንደ ደካማ ይቆጠራል፣ ልማት አንሺ እንደ ኃይለኛ እንቁጠረውና ስለዚህ የራሱ አቃቢ ህግ አለው፣ የራሱ ፖሊስ አለው። ስለዚህ ይሄ ደካማው ንብረቱ ካስረከበ በኋላ ይግባኝ የሚል ከሆነ ከተዳከመ በኋላ ነው። ይሄ ፍትሃዊ አይደለም። ስለዚህ የይግባኝ መብቱ መከበራል። ይግባኝ መብት ነው። አንቀጽ 7 5 17 ላይ ነው የዚህ አንቀጽ ላይ ያለው አቀማመጥ ሲጀምር አርሶ አደር ተነሺዎች ፍላጎት ኑሮት ከሆነ ነው የሚለው። በሼር የመሳተፍ ማለት ነው፣ ፍላጎት ካለው ነው የሚለው። ስለዚህ ፍላጎት ካለው የሚለው ሐሳብ በግልጽ መብት አለው የሚለውን ስታብሊሽ አድርጎ መነሳት አልነበረበትም ወይ? መብት አለው ነገር ግን ማይቻል ከሆነ ተብሎ በመፍትሄነት የተቀመጡ ነገሮችን ማስቀመጥ ይቻል ይሆናል የሚል ሐሳብ አለና ግልጽ ባለመብት መሆኑን በዚህ ጉዳይ ላይ ስታብሊሽ ማድረግ አልነበረበትም ወይ መጀመሪያ የሚል ነጥብ ነው የማነሳው። እንትን ለመናገር አልሸሹም ዞር አሉ እንዳይውል አዋጁ ብዬ ነው የምወስደው። ለምንድን ነው ቅድም ይህ የፈንድ ማቋቋም ያለ ተቋቁሟል፣ ይህን የሚከታተል ምናምን ይቋቋማል፣ በክልሎች ተቋቁሞ ከዚህ ጋር የሚባል ነገር ምን ክብደት የማያነሳ ስራ ነው የሰሩት? ምንም አልተሰራም። አስታውሳለሁ እዚህ 2008 ላይ የአዲስ አበባ ከንቲባ ህዝቡን ለማታለል ምንድን ነው ያደረገው? የሆኑ አርሶ አደሮችን ሰበሰበና ሂልተን ላይ የሆነ ኮፊ ብሬክ ሰራ። ይሄ በጣም ግሬት ሼም ነው፣ አሳፋሪ። ምንድን ነው ማንን ለማታለል ነው? ከአራቱ መቅጣጫ 300 ዲግሪ ሴንት 300 ዲግሪ ተሽከርክሮ የተወሰኑ ሰብስቧ መጣ ሂልተን። አርሶ አደር ሂልተን ከገባ በኋላ ይታለልብኛል ይታለልኛል ለማለት ነው? ምን ለማድረግ እንደሆነ ማንም አያውቁ። ያኛው 455ቱ ተፈናቃይ ይላል። ስለዚህ የልማት ተነሺ እንበለው። አሁን በወርድ ሽርደዳ ነው ወይስ በተግባር ፍተሻ ነው የምንሄደው የሚለውን ማየት ነው የሚገባን ብዬ ነው መወስዶ ነኝ። የቋሚ ኮሚቴው ሰብሳቢ አቶ አሸናፊ ጋይሚ በተነሱት ጥያቄዎች ላይ ምላሽ ከሰጡ በኋላ ለህዝብ ጥቅም ሲባል መሬት የሚለቀቅበትን ካሳ የሚከፈልበትንና ተነሺዎችን መልሶ ለማቋቋም የሚያስችሉ ሁኔታዎችን ለመወሰን የቀረበው አዋጅ በምክር ቤቱ አብላጫ ድምፅ ጸድቋል። አመሰግናለሁ የተከበሩ አፈ ጉባኤ። ሰፋ ያሉ ጥያቄዎች ተነስተዋል። በተለይ በመስራዊነት ከሁሉም ሰው የተነሱ ጥያቄዎችን ስንመለከት ከክርክር ጋር የተያያዘው ጉዳይ ነው። በመሰረታዊነት ሰፋ ብሎ እየታየ ያለው ግን በጥቅሉ ይህን አዋጅ ሁለቱም ቋሚ ኮሚቴዎች ስንመረምር አዋጅ ቁጥር 455/97 ኮምፕሊትሊ ለባለ ይዞታዎች መብት ከመቼውም በላይ ሊያረጋግጥ የሚችል ድንጋጌ የያዘ አዋጅ ነው። ከዚህ ከመሬቱን አስረክቦ ክርክሩን ይቀጥል የሚለው ጉዳይ መጀመሪያ ላይ የተከበሩ አቶ ለማና አቶ ወርደፋ ባነሱት ልክ ነው። ኮሚቴውም ያየው የተለያዩ ሀሳቦች ተነስተው ነበር። መታየት ያለበት ሁለት መሰረታዊ ጉዳዮች በደንብ ማየት የሚያስፈልግ ይመስለናል። አንደኛ ሀገራችን በጣም ደሃ፣ ከሌሎች ሀገሮች ተርታ ለመድረስ ሌት ተቀን ርብርብ የሚደረግበት ሀገር፣ በጣም ሰፊ አሳይመንት ያለበት ሀገር መሆኑ
ከድህነት ለመላቀቅ በመውደቅ በመነሳት ውስጥ ያለች ሀገር መሆኑ መዘንጋት የለብንም። ይሄ ልናሳካ ከሆነ ደግሞ ልማት የሞትና ሽረት ጉዳይ ተደርጎ መወሰድ አለበት። ልማት ደግሞ ሊረጋገጥ የሚችለው በመረት ላይ ነው፣ የትኛውም ልማት። ስለዚህ በሕገ መንግስቱ መረት የህዝብና የመንግስት የጋራ ሀብት ነው ሲባል በጋራ ሁለቱም አካላት ተጣጥሞ ይህን ሀብት ለላቀ ልማት ማዋል የሚያስችሉበት ድንጋጌ መኖሩም መወሰድ አለ። ይግባኝ ከመጀመሪያ ጀምሮ መብቱን ባለይዞታው የመጠየቅ የሚያስችለውን መብት ዝግ አላደረገው። ቅር የተሰኘ ሰው መጀመሪያ ላይ ይሄን መረት ለህዝብ ልማት እንደሚፈለግ ከአንድ ዓመት በፊት እንዲያውቅ ይደረጋል ነው። በዱብዳ መጥቶ ተነስ ይሄ ለዚህ ተፈልጓል እንዳይባል አንዱ ይሄ ድንጋጌ ውስጥ አለ። አወርድ ከሆነ በኋላ በመረቱ ላይ ላለው ሀብት ምን ምን እንዳሉት አግባብ ባለው ገማች አካል በተቋቋመ አካል ሰዎች ባሉበት ራሱ ባለበት ይሄ ሃይላንድ አለኝ ይሄ ብርጭቆ አለኝ ይሄ አለኝ ብሎ ራሱ ቆሞ ያስቆጥራል፣ ይመዘገባል። ሰነድም ካለ ሰነዱን አቅርቦ መረጃውን እንዲያቀርብ ይደረጋል። ከዛ በኋላ ወጥ በሆነ በአገሪቱ የነጠላ ዋጋ ቀመር ካሳ የሚከፈልበት ስታንዳርድ ለአንድ ክልል ሌላ ለአንድ ክልል ሌላ አይሆንም። አገር አቀፍ የካሳ አከፋፈል ቀመር መሰረት ተደርጎ አንዷ ሃይላንድ እቺ የሚታወጣው ምን ያህል እንደሆነ በነጠላ ዋጋ በአካባቢው ወቅታዊ ዋጋ ተተምኖ ይከፈለዋል። ይሄ ሲከፈል በዚህ ቅር የተሰኘ አቤታ ሰሚ ጋር ይሄዳል። ከአቤታ ሰሚ ደስተኛ ካልሆነ ይግባኝ ሰሚ ጋር ይሄዳል። ፍርድ ቤት ይቀጥላል። ከተማዎች አካባቢ እስከ መጀመሪያ ደረጃ ፍርድ ቤት፣ ክልሎች አካባቢ እስከ ከፍተኛ ፍርድ ቤት ይሄዳል። ከዛ በኋላ ይቀጥላሉ የሚል ከሆነ ሁለቱን ነገር ቅድም እንዳልኩኝ ማጣጣም ያስፈልገናል። ልማቱም እንፈልጋለን፣ ዜጎቻችንም እንዳይጎዱ እንፈልግ። ሁለቱንም ሚዛናዊ አድርጎ ከመሄድ አንጻር ወደ አንዱ እንዳናዘነብል መቀጠል የሚችልበትን ልማት እያስቀጠልን ይግባኙን ከዚህ በኋላ ሰውየው መቀጠል ይችላል። እሺ እንግዶቼ፣ ውይይታችንን ምን ጀምር ነው የሚሆነው? እንግዲህ የፌዴራል ሕገ መንግስት አንቀጽ 40 ቁጥር 8 ላይ መንግስት ለህዝብ ጥቅም አስፈላጊ ሆኖ ሲያገኘው ተመጣጣኝ የሆነ ካሳን በመክፈል የግል ንብረትን መውሰድ ይችላል የሚል ድንጋጌ አለ። ይህንን ተፈጻሚ ለማድረግም ከአሁን በፊት የካሳ አዋጅ ቁጥር 455 ህዝባር 1997 ስራ ላይ እየዋለ እንደነበረ ይታወቃል። ሆኖም ይህ አዋጅ ስራ ላይ በሚውልበት ጊዜ ዜጎች ለልማት ቦታቸውን ሲለቁ በቂ ካሳ ባለመከፈሉና መልሶ የሚቋቋሙበት ሁኔታም ስላልተሰራበት ብዙ እንግልቶች፣ ማህበራዊና ኢኮኖሚያዊ ችግሮች ሲያጋጥሙ እንደነበረ ይታወቃል። አሁን ደግሞ ይህንን ህግ ለማሻሻል አዲስ ህግ ወጥቷልና እስቲ ከመነሻው የበፊቱ ህግ ምንድን ነበር ችግሩ? እነዚያ ችግሮች እንዲፈጠሩ እሱ መነሻ የሆነው ነገር ምንድን ነው ከሚለው እንነሳ። ከአቶ ብዙአለም ጀምር። አመሰግናለሁ። እንደተባለው የዚህ የካሳ አዋጅ 455 1997 ያው በአፈጻጸም ሂደት ውስጥ ችግሮች እንደነበሩበት ይወር በጥናት ተለይቷል። እነዚህ ጥናቶች የሚያሳዩት እንግዲህ ያው በተለያየ ደረጃ የሚታዩ ጉዳዮች እንዳሉ ሆኖ ከመጀመሪያው ጀምሮ አንድ ቦታ ለልማት በሚፈለግበት ጊዜ ያን ቦታ ማን ነው መወሰን ያለበት? ቦታው ላይ ማን ነው ውሳኔ መስጠት ያለበት? ይሄ ቦታ ለልማት ያስፈልጋል ብሎ መወሰን ያለበት ማን ነው ከሚል ጀምሮ እስከ መጨረሻው ድረስ በተለያዩ ጊዜ ችግሮች እንደታዩበት ታይቷል። ስለዚህ አንዱና ዋነኛው ለህዝብ ጥቅም ብሎ የሚወስነው ማን ነው የሚለው ነበር። የህዝብ ጥቅም ብሎ የሚወስነው በወረዳና የከተማ አስተዳደር ሆኖ ነበር ሲሰራበት የነበረው። ስለዚህ በዛ ሂደት ውስጥ የወረዳና የከተማ አስተዳደሮቹ የህዝብ ጥቅም በሚወስኑበት ጊዜ ማንኛውም ቦታ ላይ ያለን ቦታ የመወሰን ስልጣን ተሰጥቷቸዋል ማለት ነው። ስለዚህ ህዝብ ጥቅም መወሰን ይችላሉ። አት ዘ ሴም ታይም ከቦታውም ላይ የማስነሳት ኦሬዲ የማስነሳትም ስራ መሰራት ያለበት በወረዳና በከተማ አስተዳደሩ በኩል ስለሆነ እነዚህ ነገሮች ተሰጥቷቸዋል ማለት ነው። አንዱና ዋነኛው ይሄኛው ነው። ሌላኛው ቅድም እንደተባለው የመልሶ ማቋቋም ጉዳይ ነው። የመልሶ ማቋቋም ጉዳይ አዋጁ የሚያስቀምጠው አቅም በፈቀደ ነው የሚለው፣ አስገዳጅ አድርጎ አላስቀምጠውም ማለት ነው። ስለዚህ ማንም ሰው በልማት ምክንያት ከቦታው ላይ ከተነሳ በኋላ መልሶ እንዲቋቋም የማድረግ
የተለያዩ ምክንያቶች ወረዳዎች ወይ ደግሞ ከተማ አስተዳደሮች የተለያዩ ምክንያቶችን ያቀርባሉ። ለምሳሌ መንግስት በጀት የለውም ወይ ወረዳው በጀት የለውም መልሶ የሚያቋቁምበት ዝግጁነቱ የለውም ልማቱን ደግሞ እንፈልጋለን ልማቱ ባስቸኳይ ስለምንፈልገው በቀጣይ ቀስ ብለን በጀት ስናገኝ እንደዚህ ስናረግ እንሰራለን የሚል አንዱ ይሄኛው ፓርት ነበር ማለት ነው። በተለይ መልሶ ማቋቋም ላይ አዋጁም አንጠልጥሎት ማለት በኦፕሽናል ስላስቀመጠ ያው መልሶ ማቋቋም አቅም በፈቀደም መልኩ ነው ብሎ ያስቀምጠው ስለዚህ አቅማችን አልፈቀደም በሚል ነው እየታለፈ የነበረው ማለት ነው። ሌላው እንግዲህ በተለይ ከዚህ ከዋጋ ጋርም በተያያዘን አንደኛ ክለሳው ኢቭን የነጠላ ዋጋ ክለሳውም ወቅቱ ግልጽ ተደርጎ አልተቀመጠለትም። ስለዚህ የዛሬ 10 አመት በተሰራ ዋጋ ማስላት ይቻላል ዛሬ ለው ባለው ዋጋ መስላት ይቻላል ማለት ነው። ስለዚህ ነው ከከተማ ከተማ ከክልል ክልል የካሳ የዩኒት ፕራይስ ራሱ ልዩነቶች በሰፊው ሲታዩ የነበረው ማለት ነው። ሌላው ደግሞ ወጥነትን በተለይ ነጠላ ዋጋ ላይ ወጥነትን አላስቀመጠም። ወጥነትን ስላላስቀመጠ የነጠላ ዋጋ የሚወሰነው በፕሮጀክቱ ወይ ደግሞ በአስነሹ አካል ነው እንጂ በስሩአውት ለምሳሌ አንድ ሰው በፌደራል ፕሮጀክት ከቦታው ላይ ቢነሳና በከተማ ፕሮጀክት ከቦታው ላይ ቢነሳ የፌደራል ፕሮጀክቱ የተሻለ ገንዘብ ይከፍላል ማለት ነው። የከተማው ደግሞ ዝቅተኛ ይከፍላል። ስለዚህ የፕሮጀክቱ አይነት ነው ዋጋውን ሲወስን የነበረው ማለት ነው። ስለዚህ ብዙ ጊዜ ሰዎች በፌደራል ፕሮጀክቶች እነዚህ በትልቅ ፕሮጀክቶች መነሳትን ነው የሚመርጡት በመርጫ ደረጃ ራሱ በመምረጥ ደረጃ ለምን ዋጋው አንድ ስላልሆነ እነዚህ ስለዚህ እጉ አፈጻጸሙ ብቻ ሳይሆን እጉ ራሱ ክፍተት ነበረበት ማለት ነው። ራሱ በዚህ ደረጃ ክፍተቶች ነበሩበት። ከዛ በኋላ ደግሞ በአፈጻጸም ደረጃ የታዩ በጥናት የተለዩ ነጥቦች ያው በዝርዝር ጥናት ተደርጎበት ስለሆነ ወደ ክለሳው የተገባው እነዚህ በዝርዝር ያሉ ጉዳዮች ናቸው ማለት ነው። ጥሩ አቶ ለገሰ ምን ይላሉ? እጉ ላይ የነበሩ ክፍተቶች አሉ እነሱን ደግሞ ተከትሎ ችግሮችም ስተቶችም ተፈጥሯልና እንዴት ያዩታል? አጠቃላይ እኔም የምስማማበት ሐሳብ ነው። ህጉ ላይ መሰረታዊ ችግሮች አሉ። እነሱ ችግሮች ደግሞ አፈጻጸም ላይ በግልጽ ሲታዩ ቆይተዋል። ለኔ ሁለት መሰረታዊ የሆኑ ችግሮች ነበሩበት ህጉ። በመጀመሪያ ደረጃ ወደ ፍትህን ከማግኘት አንጻር የካሳ ጉዳይ ብቻ ወደ ፍርድ ቤት እንዲሄድ ሌሎች ነገሮች መሬት የማይንቀሳቀስ ንብረት ዜጎች ለህዝብ ጥቅም ሲባል ሲወሰድባቸው ሌላውን ነገር በሙሉ በአስተዳደር አካላት መልስ ይጣቸዋል። የአስተዳደር አካላት ውሳኔዎች ደግሞ በፍርድ ቤት ህጋዊነታቸው ሳይታይ በቀጥታ እዛው የሚቀሩበት ሁኔታ አለ። እሱ መሰረታዊ ችግር ነበረ ማለት ነው። ስለዚህ አሁን ወደ ኋላ ላይ የምናየው ሆኖ አሁን ያለው አሰራር ደግሞ በይግባኝ ነገሮች ሄደው እስከ ፍርድ ቤት እስከ በፌደራል ደረጃ እስከ ከፍተኛ ፍርድ ቤት በክልሎች ደግሞ እስከ በክልሎች እስከ ወረዳ ፍርድ ቤቶች በፌደራል ደረጃ ደግሞ እስከ መጀመሪያ ደረጃ ፍርድ ቤት የሚሄድበት ሁኔታ ተቀምጧልና መሰረታዊ ችግሮች በተለይ ዜጎች ጥያቄ ይዘው ሲመጡ መፍትሄ ከማግኘት አንጻር ችግር ስለነበረበት፣ ሁለተኛው መሰረታዊ ችግር እውቅና ተሰጥቶት መብቱ ሲታጣ የሚካሰው መብት ላይ ችግር ነበረበት። የመጀመሪያው አዋጅ ቁጥር 455 እውቅና የሚሰጠው መብቱን ስናጣው ይካሳል የሚለው መብት ምንድነው? መሬት ላይ ያጣነው ንብረት ነው። መሬት ላይ ያሰፈርነው ንብረት በተመለከተ ነው። የንብረት መብት የሚባለው ግን ያ ብቻ አይደለም። መሬትን የመጠቀም መብት የንብረት መብት ነው። የመጠቀም መብቱን ራሱ ስናጣው መሬት ላይ የሚታይ የጨመርነው ነገር ንብረት እንዳለ ሆኖ ከሱ በተጨማሪ የመጠቀም መብቱ በአይናችን የማይታይ አብስትራክት ቢሆን መብት ስለሆነ እሱን ስናጣ የኢኮኖሚ ጥቅም ስለምናጣ እሱን መካስ ስለነበረበት ያ በግልጽ ካሳ ብለን የምናነበው አሁን በመጀመሪያ አዋጅ ላይ ካሳ ማለት በአንድ መሬት ላይ ያለ ንብረት ሲታጣ ንብረቱ የሚካስበት ሂደት እንደሆነ ይገልጻልና ካሳው ጠባብ ነው፣ ሰፊ አልነበረም። መብት ኢኮኖሚያዊ ጥቅም እያጡ ዜጎች ግን ሳይካሱ የሚሄዱበት ሁኔታ ነበር ማለት ነው። እና እነኚህ አንደኛ ከሚካሰው መብት አንጻር ክፍተት ነበረበት። መካስ ያለባቸው መብቶች በሙሉ እውቅና ተሰጧቸው ካሳ ያስፈልጋቸዋል ተብሎ በግልጽ አልተቀመጡም ነበር በዛዎች። እነዚህ ችግሮች በተለይ የልማት ተነሺዎች ላይ ምን አይነት ተጽዕኖ ነበር ሲያሳድሩ የነበረው? ማህበራዊም ኢኮኖሚያዊም ሊሆን ይችላል። ምን ነበር ችግሮች የፈጠሩት ችግር? አቶ ገብሩ አመሰግናለን። እንግዲህ ፈረንጆቹ ቱ ፑል ዘ ካርት ቢፎር ዘ ሆርስ የሚሉት አይነት ነገር ሆኖ በጣም ዘግይቶ ወጣ ይሄ ተሻሻል የተባለው አዋጅ።
የኢትዮጵያ ህዝብ በሙሉ እና ዓለምም እንደሚያውቀው የኦሮሚያ ክልል በተለይና አገሪቷ በአጠቃላይ በዚህ በመሬት ጉዳይ በጣም ሲወዛገቡ እንደነበር እና አሁን መጣ ለሚባለው ለውጥም ትልቁ ድራይቪንግ ፎርስ በዚህ በመሬት ጉዳይ የተነሳው ጉዳይ ነው። ይሄ አዋጅ ቁጥር 455 ስናየው እንደው መሬት ለመንጠቅ የወጣ አዋጅ ዴሊብሬትም ይመስለኛል እንጂ ለህዝብ ጥቅም ህዝብን ልማቱን ሊያፋጥን ህዝብን ሊያግዝ ህዝብን ኑሮውን ሊያሻሽል ታስቦበት ሆነ ተብሎ የወጣም አይመስለኝም። እኔ እንግዲህ የህግ ባለሙያዎች ከኔ የተሻለ ይተነትኑታል፣ ግን እኔ እንደ አንድ እዚች ሀገር ውስጥ እንደኖረና የዚች ሀገር ህዝብ ከመሬት ጋር ያለው ትስስር ምን ያህል ከፍተኛ ጉዳይ እንደሆነ በሀገሪቷ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ሁኔታ ውስጥ ስለምገነዘብ ይህ አዋጅ አስቸጋሪ ነበር። እያንዳንዱ ትርጓሜም እንኳ አዋጁ ውስጥ ስንገባ የራሱ የሆነ የሚነካካውና አስተዋጽኦ የሚያደርግ ኔጌቲቭሊ ኦር ፖዚቲቭሊ የሚያደርግበት ጉዳይ አለው። እንትኖቹ ለምሳሌ የመጀመሪያውን አዋጅ ትርጓሜው እንኳ ብንወስድ አራት ነው አምስት ነጥብ ብቻ ነው ያስቀምጠው። በተለይ እነዚህ ማህበራዊ ትስስር በሚፈርሱበት ጊዜ ሰዎች ሲነሱ የሚያስከትሉትን ሳይኮሎጂካል ፕሮብለምስ ሶሻል ማህበራዊ ችግሮች እነዚህን በፍጹም ያላየና ግምት ውስጥም ያላስገባ ነው። ሌላው ታይም ፍሬምወርኮች አልነበሩትም። በጊዜ የመገደብ መመሪያ ይወጣል ይባላል። ያ መመሪያ በስንት ጊዜ ውስጥ በወር በአመት በስንት ጊዜ በሁለት አመት ይሄን አላስቀመጠም። ይሄ ታይም ፍሬም ባለመቀመጡ ደግሞ ከመሬቱ የሚነሳው ሰውዬ መሬቱን ማጣቱ ብቻ አይደለም፣ ማህበራዊ ትስስሩን ማጣቱ ብቻ አይደለም፣ ኢኮኖሚያዊ ማግኘት የሚገባውን ማጣቱ ብቻ አይደለም፣ በአእምሮውና በቤተሰቡ ላይ የሚመጣው ጫና በማህበረሰብ ኑሮ ውስጥ ከፍተኛና እጅግ በጣም አሳሳቢም አሳዛኝም ነበር። እንደው እንደ ሀገርስ ላይ ሀገርም ላይ ቅድም እኮ አልኩ፣ በተለይ በኦሮሚያና በአጠቃላይ በሀገሪቷ በየትም ቦታ እኮ ቅድም የህግ ባለሙያው እንዳነሱት እና የከተማ ልማቱን ባለሙያ እንዳነሱት ወጥ የሆነ የአሰራር ስልት አልነበረም። እንደ ወረዳውም ውሳኔ፣ እንደ ከተማውም ፍላጎት፣ እንደ ፕሮጀክቱ የሚመጣው ፕሮጀክት ግዙፍነትና ትልቅነት የሚያስገኘውም ካሳ የዛን ከዛ ጋር የሚሄድ ስለነበር ሆሞጂኒቲ አልነበረውም። ይሄ ተመሳሳይነት ያለው የአሰራር ስልት ስላልነበረውም ነው ችግር ያስከተለው። አሁን እንግዲህ በኋላ ወደ ተሻሻለው ስንመጣ የምናነሳቸው በጎ ተግባራት ወደሱ እንመጣለን። አቶ ሸናፊ ምን ይላሉ? ማለት ያለፈው አዋጅ 455 እነዚህ ሁላ ችግሮች ከነበሩበት ምክር ቤቱ እንዴት ነበረ ይህን ጉዳይ ሲያየው የነበረው? ለምንስ 13 ዓመት ቆየ የሚል ጥያቄም ያስነሳል። ያው እንደተባለው በ455 አፈጻጸም ላይ በጣም ከፍተኛ ችግር የነበረ አዋጅ ነው። ይህን ቴስት የምናደርገው እኛ እንደ ህዝብ ወክል ህዝቦቻችን በተለያዩ አጋጣሚዎች የሚያነሳቸው ጉዳዮች በተለያዩ አጋጣሚዎች አረጋግጠናል። አንደኛው ኦቨርሳይት እናደርጋለን። ለተለያየ ስራ ጉዳይ ወደ መረጠን አካባቢ በምንንቀሳቀስበት ጊዜ ከካሳ ጋር የተያያዙ በጣም በርካታ ጉዳዮች ህዝቡ ያነሳል። እነዚህ መፈታት እንዳለበት አስፈጻሚ ይህ አዋጅ ጊዜ ሰጥቶ ትኩረት ሰጥቶ መሻሻል ለሚችልበት ጉዳይ ላይ ትኩረት እንዲሰጥ ተከታታይ ድጋፎችና ክትትሎች ተደርጓል። ፊድባኮች ተሰጥቷል። አስፈጻሚ ለመንግስት ኢኒሽቲቭን ግን መውሰድ ያለበት መንግስት ነው። ይሄ ረቂቅ በዚህ መልክ ተቀብዬ እፈጽመዋለሁ፣ ማንዴቱም የኔ ነው በሚል ኮሚትመንት ውስጥ መግባት መቻል አለበት። ህግ አውጪው ይሄን ሊያስተናግድ የሚችል ህግ ነው የሚያወጣው፣ ለዜጋው ሊጠቅም የሚችል ህግ መጥቷል አልመጣም በሚል ካየነው ፕራክቲስ ተነስተን የምናያቸው ሁኔታዎች ናቸው የሚኖሩትና ካልመጣስ ግን እንደ አስፈጻሚው ላይ ካልመጣ በየትኛውም ጊዜ ይነሳ ነበረ። በተደጋጋሚ በየመድረኮቹ ህዝቡ የሚያነሳቸው ጉዳዮች በልማት ምክንያት የሚነሱ ከፍተኛ ቅሬታዎች ያልተነሱበት ጊዜ የለም። ለዚህ ምክር ቤቱ ራሱ ህግ አውጥቶ ራሱ አጽድቆ መሄድ ስለማይችል ነገ የሚፈጽሙም አስፈጻሚው ስለሆነ ስራውን ከራሱ ከህዝቡ ነባራዊ ሁኔታ ተነስቶ ህዝቡ ከሚያነሳው ቅሬታ ተነስቶ ከሰጠነው ፊድባክ ተነስቶ ይህን አዋጅ አሻሽሎ ማቅረብ መቻል አለበት። ዜን ምክር ቤቱ የራሱን አስተያየትና ሀሳብ ጨምሮበት ለሁሉም ዜጋ ጠቃሚ የሆነ
እና ለተወሰኑ አመታት ሊሻገር የሚችል አዋጅ ሆኖ እንዲቀጥል የማድረግ ማንዴት ነው የነበረው። በዚህ ሂደት ውስጥ ይቅርታ ተሸነፍ ሲላቋረጥኩት ምክር ቤቱ ጥያቄ እየተነሳበትም አንድ አዋጅ መሻሻል እንዳለበት ካመነ በኋላ አስፈጻሚው አሻሽሎ እስካላመጣ ድረስ እስከመቼ ነው የሚጠብቀው? አስፈጻሚው ካላመጣ እስከቀርብ ድረስ አሁንም በምክር ቤቱ ግፊት ነው ማለት ይቻላል ይሄ አዋጅ የቀረበው። ምክንያቱም ጠቅላይ ሚኒስትሩ ሪፖርት በሚያቀርቡም ጊዜ ምክር ቤት አባላት ይጠይቃል ከካሳ ጋር የተያዙ ጉዳዮች with specific concern ይሄን የሚከታተሉ መስሪያ ቤቶች ደግሞ ሪፖርታቸውን ሲያቀርቡ በቋሚ ኮሚቴ ደረጃ በተከታታይ እኚህ ነገሮች ልባት እንዲያገኙ እነሱ እንደነበረ ከእናንተ የምትሰወረ መረጃ የለም። ይሄ ግፊት ነው በአንድም በሁለትም ምክንያቶች ያደረ መጥቷል ኦሬዲ ቆይቷል። ዞሮ ዞሮ ግን አሁን የመጣው ሁለት መሰረታዊ ጉዳዮችን አጣጥሞ እኩል ይዞ ሊሄድ የሚችል አዋጅ ቀርቧል። አንደኛው ኢትዮጵያ በመሰረታዊነት ልማት ያስፈልጋታል። እንዴትኛውም ሀገር ተወዳዳሪ ሆነ ለመሄድ ለመውጣት ልማት ማረጋጋት አለበት። ይሄ መንግስት አሳይመንት ነው። ይሄን ለመወጣት ደግሞ በልማት ምክንያት የሚጎዱ ሰዎች መኖር የለባቸውም የሚል አቋም ነው የነበረው። ግን 455 ላይ በዚህ ምክንያት የተጎዱ ሰዎች በአይናችን ማይተናል አወያይተናል። ዘርፎር ሁለቱንም አጣጥሞ ይዞ ሊሄድ የሚችል አዋጅ ሆኖ እንዲቀርብ ተደርጎ በዚህ መልክ ተሻሽሎ መጥቷል። የተሻሻሉ ጉዳዮች በዝርዝር ምን ምንድናቸው የሚለውን በኋላ ተመለሰልን እንችላለን። አቶ ብዙአለም አልባት ነው እዚህ ላይ ተጨማሪ መስጠት የምፈልገው ምንድነው እንደተባለው ያው ይሄ አዋጅ ዛሬ ላይ ሆነን ጥናት ስናጠና አጠቃላይ ሂደቱን ስናይ ክፍተቶች እንደነበሩበት አይተናል። ዛሬ ላይ ሆነን ነው 455 የተቀረጸውም የተሰራውም በ1997 በነበረው አስተሳሰብ በነበረን የኢኮኖሚ ደረጃ በነበረን የእድገት ደረጃ በነበረን ሁሉ ነገር የተዘጋጀ ነው። ስለዚህ አሁን ቶታሊ ይሄ አዋጅ ሙሉ በሙሉ ችግር ነበረበት ወይ ደግሞ ከሃስ ከፐ አዋጁ በቃ ዲስትራክቲቭ ነበር ብለን መነሳትም አንችልም። ስለዚህ የተወሰኑ አሁን ዛሬ ላይ ሆነን ስናያቸው መሻሻል መስተካከል ያለባቸው ነገሮች ስለመጡን ስለዚህ አሁን ሙሉ በሙሉ የበጥናት መደገፍም ስላለበት ጊዜው ግን ዛሬ ነው ወይ ችግር እንዳለበት ይታወቀ ወይ ሁሉ አመት እኮ ችግሮች ተነሽዎች ላይ ችግር ያጋጠመ ነው የመጣው። አዎ ችግሮቹ ነበሩ። ችግሮቹ ግን አሁን ምንድነው ከጊዜ ወደ ጊዜ አንደኛ የልማቱ ደረጃ ስኮፑ በጣም እየሰፋ ሲመጣ የሚነሳው የሰው ቁጥር እየበዛ መጣ። ከዛ በኋላ ነው ይሄ ነገር በደንብ እየተሰማ የመጣው ማለት ነው። ቀደም ሲል በነበረበት ሰዓት አንደኛ ዛሬ ላይ ሆነን ስናይ በማንም ያልተያዘ መሬት የለም። ባሁን ሰዓት ሁሉም መሬት ባለቤት አለ ወይ አይዘር በግል ወይ በጋራ የተያዘ። በዛን ወቅት በነበረው ወቅት ግን አንደኛ በጣም ብዙ ቫካንት ስፔሶች ነበሩ። ኢቭን መሃል ከተማ ላይ ኪስ ቦታ ብለን የመንግስት ቦታዎች በቀላሉ ምንም ካሳ ሳይከፈልባቸው የሚያዙ የሚወሰዱ ልማት የሚሰራባቸው ቦታዎች ነበሩ። ዛሬ ላይ ግን ይሄን ነገር ብንል ቶታሊ የለም። ስለዚህ ይሄ ነው ሂደቱን እየጨመረ የሰውን ቁጥር እየበዛ በልማቱም ተጎጂ የሚሆን ሰው ቁጥሩ በጣም እየገዘፈ የመጣው እንጂ በዛን ወቅት አሁን በመጀመሪያ ወቅት ላይ ይሄ ነገር ቢታወቅ ኖሮ ኢሚዲየትሊ አክት ማድረግ ይቻል ነበር። ጥናትም ደግሞ ይግድ በግልጽ መጠናሰልን ስለነበረበት ነው። ለምሳሌ አሁን ሁላችንም ሰው ተጎድቷል በዚህ በ455 ለምን ካሳ አዋጁን እኮ ተከትሎ ደንብም ተዘጋጅቷል 1399 ደንብ ተዘጋጅቷል። ያንን ተከትሎ ክልሎች ደንብ መመሪያ ዘጋጅቷል። መመሪያው ረው በየጊዜው ይተሻሽሏል የወቅታዊነቱን እንዲጠብቅ ተደርጎ። ግን በአዋጁ ማቀፍ ውስጥ ያሉ ነገሮች መቀየር የማይችሉ ነገሮች ብቻ አልተቀየሩም እንጂ ብዙዎቹ አሁን ክልል መመሪያዎች ላይ ብናይ የተሻሻሉ ነገሮች አሉ። ስለዚህ በካሳ ምክንያት የተጠቀሙ ሰዎችም አሉ ተጠቃሚ የሆኑ ሰዎችም ላይፋቸው ትራንስፎርም የሆነ ሰዎችም አሉ። በዛውም ልክ ደግሞ ህይወታቸው በጣም የተጎዳ ሰዎች አሉ። አንደኛውና ዋንኛው ምንድነው ለምሳሌ ክፍያ ካሳ በወቅቱ ላይ የተሻለ ካሳ ከተከፈላቸው ሊሆን ይችላል። ግን በዛን ወቅት የነበረው ችግር ምንድነው የተሻለ ካሳ ክፍያ ቢከፈላቸው ያንን ገንዘብ ግን እንዴት ሊጠቀም እንደሚጠቀሙበት ምንም የተሰጣቸው ነገር የለም። ስለዚህ አሁን ዛሬ ላይ ስታያቸው እነዛ ሰዎች በጣም ህይወታቸው የተበላሸ በጣም የተጎዳ ህይወት ውስጥ ሊኖሩ ይችላሉ። በዛን ወቅት ግን የተሻለ ካሳ ተከፍሏቸዋል። ግን ተከትሎ መሰራት የነበረበት ነገር ህዝቡን ወይ ደግሞ በልማት ምክንያት የተነሳን ሰው መልሶ የማቋቋም በወሰደው ገንዘብ እንዴት ራሱን
ከአዲሱ የኑሮ ሁኔታ ጋር ለምሳሌ አሁን ቀደም ያነሱት ነገር አለ በተለይ አሁን ከገጠር ከአዲስ አበባ ከተማ ዙሪያ ያሉ ሁሉም ቦታዎች ላይ ከተማ ላይ ዙሪያ ያሉ ከገጠር ወደ ከተማ የተካለሉ ሰዎች አሉ። እነዚህ ከገጠር ወደ ከተማ የተካለሉ ሰዎች በግብርና ነበር ሲተዳደሩ የነበረው። ኢሚዲየትሊ ወደ ከተማ ገቡ ሲባሉ የእርሻ መሬታቸው ኦሬዲ ወደ ከተማ ተካለዋል። ስለዚህ ኖ ሞር ካሁን በኋላ እርሻ ማረስ አይችሉም። የመኖሪያ ቦታ ተሰጥቷቸዋል። እርሻ መሬት የላቸውም። ካሳ ተከፍሏቸው እነዚህ ሰዎች እንዴት ነው ከከተማ ህይወት ጋር ተላምዶ አብሮ መሄድ ያለባቸው የሚለው ግን የተሰራ ነገር የለም። እነዚህ ነገሮች ተደማምረው ነው እዚህ ደረጃ ያደረሱት። ይሄን ማሻሻል ግን አልዘገየም ወይ ነው? አሁን እኮ መዘግየቱ ላይ የግድ በጥናት መለየት መቻል አለበት፣ መታወቅ አለበት። አሁን እዚህ ያንዳንዱ አንቀጽና ንዑስ አንቀጽ ላይ የተቀመጡ ነገሮች የጥናት ውጤት ናቸው። በጥናት የተደገፈ ካልሆነ ዛሬም እንዲሁ በሚሰማው ነገር ይሰራና ነገ ደግሞ ሌላ ችግር ይሆናል አፈጻጸም ላይና ከዛ አንጻር ነው ለማለት ፈልጌ ነው። ጥሩ። አቶ ገብሩም ይጨምሩት ነገር አለ? እዚህ ሀገር ላይ ዲቫስቴቲንግ የሆነ በመሬት የተነሳ የሰው ህይወት ተበላሽቷል። This is undeniable historically. እንዲሁ ብና በብሶ የኢትዮጵያ ህዝብ ይታዘበናል ይስቃል እንጂ it was done fait accompli ተሰራ። ያ የተሰራው ስህተት ከዛሬ 5 6 7 አመት በፊት ስንጮህ ሊሰራ ይችል ነበር። ካሳ ተከፍሏል የሚባለው ካሳ አዲስ ተፈጠረን እንደኛ እዚህ በሳንቲሞች ቤት እየገዛ አይደል ይሄደግ በሚሊዮኖች ሲቸበችበ ነበር። ፕሊስ ይሄንን እንተው ያለፈው አልፏል በሚለው እንተው። ካሳ ደግሞ የሰው ልጅ አእምሮ ሁሌ ነገሮችን እያየ ነው ለማሻሻል የሚሄደው እንጂ ሰው ከተጎዳና ከተበደለ ስንቱ ዲስፕሌይድ ከሆነ በኋላ ለማጆሪቲ ደግሞ ኦሮሚያ ክልል ነው በዚህ በአዲስ አበባ ዙሪያ ያለው ያን ሁሉ እሳትም እኮ ያቀጣጠለው እሱ ነው። ዘ ሶ ኮልድ ኢንቴግሬትድ ማስተር ፕላን ምንም ነገር ሳይጠና የተነሱ ገበሬዎች እንኳን ምን ትሆናላችሁ ህይወታችሁ እንዲህ ይሆናል ሳይባሉ እኮ የቡሾፍቱ አካባቢ ገበሬዎች ሲነቀሉ እኮ በህይወት ያለጋይ ስባት ነጋ ነገር ያለው እኮ ነው ሻረተን ውስጥ። ፕሊስ ዲስፕሌስ ስታደርጉ የእነዚህን ሰዎች ወደፊት ህይወት አስቡበት። አይዘር በኮኦፕሬቲቭስ ኮንዶሚኒየምንም ስትሰሩ ቢያንስ አንዱ ብሎክ ለነሱ ቢሰጣቸው እድሜ ልክ። አሁንም እኮ ይሄ አዋጅ አይገባኝም። ሰዎቹ እኮ ነው አፕሩት ካረግናቸው በኋላ የልጅ ልጆቻቸውን ህይወት እኮ ነው እያበላሸን ያለነው። መሬት እኮ ይዞ ሲቆይ አንድ ሰው እኔ እኮ ከአባቴ ስወስድ ለልጄ ልጄ ለልጁ እያነሰ የሚሄድ እንደዛ ነው የሚሄደው። ያንን ሁሉ ኢንቱ ኮንሲደር የአሁኑም አዋጅ ኦፍኮርስ ግን ምን ይደረጋል ካሁን በፊት አዋጁ ሳይጸድቅ ተጠይቀን ቢሆን ኖሮ ፕሮፖዝ እናደርግ ነበር። ጥሩ። እስቲ አሁን ወደ ተሻሻለው ይመጣል። ስለዚህ አሁንም አናድበስብሶ ተሳስተናል፣ በቃ ዘግይተናል፣ በቃ ይሄንን የዘገየነውን ነገር እንዴት እናካክስ፣ የፈሰሰውን እንባ እንዴት እናብስ ነው እንጂ ማለት ያለብን። እኛ ማንም ሰው 455.97 ቶታሊ እንትን ነው ያለ ሰው የለም። ግን በአብዛኛው በፍጹም ለህዝብ ተብሎ ይወጣ አይደለም፣ ለልማትም ተብሎ ይወጣ አይደለም። እና ቃል እንኳን we can pinpoint ሳይት ማድረግ እንችላለን፣ በዝርዝር ማምጣት እንችላለን። ስለዚህ አሁን በዚህ በለውጡ ያጠፋነውን እየካስን እንሂድ ነው እንጂ አሁንም ዲፌንድ እናድርግ የሚል ከሆነ ኢህአዴግ ነገሩ ያስኬድ። ጥሩ። አቶ ሸነፍ በፊትም 455 ስራ ላይ እንዲውል ወቅቱ በሚፈቅደው ልክ ያዋጅን አሻሽሎ ስራ ላይ እንዲውል ያደረገው አሁን ያለው መንግስት ነው። አሁን ደግሞ ይሄ አዋጅ ብዙ ሊያስከድ እንደሚችል ብዙ ሰዎች እየተጎዱ ስለሚሄዱ ከወቅት ጋር ሊሄድ የሚችል አዋጅ ደግሞ እንዲሻሻል አሁንም ኮሚትመንት ወስዶ አስፈጻሚው ይሄንን ኃላፊነት ወስዶ በዚህ ልክ ተገስቶ ህዝቡን ከዚህ በኋላ ኑሮ ሊቀይር የሚችል አዋጅ እንዲሆን ኮሚትመንቱን ወስዶ አሁንም ያቀረበው አስፈጻሚው ያቀረበው ሐሳቦች ላይ የህግ አውጪው የራሱን ሐሳቦች ኢንዶርስ አድርጎ ህዝቡ ውስጥ ገብቶ ካየው ችግር ተነስተው የተሻሻለ አዋጅ ነው አሁንም ያቀረበው አሁን ያለው መንግስት ነው። በፊትም የነበረውንም አሻሽላለሁ ብሎ በኮሚትመንት ተነሳው ከዛ ተነስቶ ስለሆነ የተደበላለቀ ነገር እንዳይኖር ሂደቱን ይዞ ይሄድ ያለ ነገር እንደሆነ መወሰድ አለበት የሚል አሳብ ስላለ ዘግይቶም ቢሆን ተሻሽሏል። አሁን አዲሱ ህግ ላይ ወይም አዋጅ ላይ ንወያይና እዚህ አዋጅ ላይ ለህዝብ ጥቅም ሲባል የሚል አረጋ አለ። የህዝብ ጥቅም የሚባለው እንዴት ነው የሚወሰነው? በምን መስፈርት ነው? እንግዲህ እዚህ የህዝብ ጥቅም ተብሎ አዋጁ ላይ የተቀመጠው በግልጽ መወሰን ያለበት አንደኛ ያው ልማት የህዝብ ጥቅም ነው።
جن لماتو بمندنا موسني على البت ببلان نا ببلان بهج موسن بلان ده مو معنا ميوسناو بلان ميوسناو ب كتموتشو مكربيتن ب كتموتشو يا كتمو مي مرابت بلان ميوسناو ب كتموتشو مكربيتن የፌደራል ትልልቅ ፕሮጀክቶች ሊሆኑ ይችላሉ ለምሳሌ የባቡር የመንገድ የተለያዩ ፕሮጀክቶች ደሞ ሲሆኑ ያው በፌደራል ደረጃ የሚመለከተው አካል የሚወስናቸው ነው ስለዚህ አንደኛ በፕላን መወሰን አለበት ሁለተኛ ደግሞ ህዝቡ በወከላቸው የከተማ ላይ ያለው ከተማ ምክር ቤት ነው የፕላኑን የሚወስነው ክልል ላይ ያለው በክልል ደረጃ የሚወሰነው የክልል ምክር ቤት ነው ፌደራል ላይም ሲመጣ በዛ ልክ መወሰን አለበት ስለዚህ የህዝብ ጥቅም ህዝቡ ከዛ ሊጠቀም ይችላል ብሎ ያመነበት ህዝቡ የመረጣቸው ሰዎች ያስቀመጣቸው ሰዎች ይሄንን እንዲወስኑ ነው አዋጁ ላይ የተቀመጠው ማለት ነው። ለከተማና ወረዳ አስተዳደሮች የተሰጠው ስልጣን ግን አሁንም ፕላኑን የሚወስኑት እነሱ ከሆኑ ተመሳሳይ ችግር ያያጋጥማል ከበፊት ለምክር ቤቱ ነው የተሰጠው ፕላኑን የሚወስነው ምክር ቤቱ ነው የከተማ ምክር ቤቱ የምክር ቤቱ ነው ስለዚህ በምክር ቤት ደረጃ ነው እንጂ የሚወሰነው በወረዳ አስተዳደር ወይ ደግሞ በከተማ አስተዳደር አይደለም ምክር ቤቱ ነው ውሳኔ ነው የሚሰጠው ከዛ በኋላ የወረዳውና የከተማ አስተዳደር ስራ የማስለቀቅ ስራ ብቻ ነው የሚሆነው እንጂ የውሳኔው ከተወሰነ በኋላ የማስለቀቅ እንጂ የመወሰን ስልጣን የላቸውም እዚህኛው ላይ ጥሩ አቶ ለገሰ እንዴት አዩት እንግዲህ የህዝብ ጥቅም የሚለውን ሀረግ በተመለከተ ብዙ አተረጓጎሞች አሉ በነገራችን ላይ ሰፊ አተረጓጎሞች አሉ አንዳንድ ሀገራት ደግሞ ጠበብ አርገው ይተረጉሙታል ከሁለቱ አፕሮች ባለም አቀፍ ልማዳዊ ህግ አሰራር የተመረጠው ጠባብ ሆኖ አተረጓጎም ነው ለመንግስት መሬት ለማውሰድ ብዙ ክፍተት እንዳይፈጠርና ዜጎች መብታቸውን በቀላሉ አሳልፈው እንዳይሰጡ የተቀመጠ ነገር አለ። ምንድነው አተረጓጎሙ? አንደኛው አተረጓጎም የህዝብ ጠባቡ አተረጓጎም የህዝብ ጥቅም ማለት ህዝብ በቀጥታ የሚያገኘው ጥቅም ማለት ነው። በሌላ አባባል ምን ማለት ነው? እንደውም የህዝብ አገልግሎት ወይም መሬት ለህዝብ አላማ ከግለሰብ ሲወሰድ እየተባለ ይገለጻል public purpose አሁን እኛ ሀገር ላይ የህዝብ ጥቅም ወይም public interest ይያል ነው የምንጠቀመው አረጉን public purpose ወይም የህዝብ አገልግሎት ወይም የህዝብ አላማ እየተባለ የሚጠቀሰው ነገር ምንድነው አገላለጹ መሬቱ ከግለሰብ ከተወሰደ በኋላ ህዝብ የሚያገኘው ጥቅም ቀጥተኛ ነው በዛ ላይ የሚቀርቡ አገልግሎቶች ምርቶች በቀጥታ ለህዝብ ክፍት ናቸው ለምሳሌ ትልልቅ መንገዶች የሚሰሩ ከሆነ ለሁሉም ህዝብ ክፍት ናቸው ለትርፍ የሚሰሩ ስራዎች profit making projects እዛ አካባቢ የሚመጡ ከሆነ የህዝብ አገልግሎት የሚለው ውስጥ አይካተቱም ማለት ነው። የግለሰብ ጥቅም ስላለ ዘይ ባለሀብቶች ኢንቨስተሮች ስራ መሬት መንግስት አዘጋጅቶ ካቀረበላቸው በኋላ እነሱ ስራ ሲሰሩ አገልግሎቱ ለህዝብ ክፍት አይደለም። ስለዚህ ጠባቡ አተረጓጎም መንግስት ከግለሰቦች መሬት ቀምቶ ለሌሎች ባለሀብቶች ለሌሎች አካላት በቀላሉ ለማስተላለፍ ይቸገራል ማለት ነው። በሌላ አባባል የዜጎች መሬትን ይዞ የመቆየት መብት ይጣበቃል። ሰፊው አተረጓጎም እና በተምታታ መልኩ የኛ ሀገር ህጎች አስቀመጡት ነገር ምንድነው? የህዝብ ጥቅም ቀጥተኛ ወይም ቀጥተኛ ያልሆነ ህዝብ ከመሬት መተላለፍ የሚያገኘው ጥቅም ነው ይያሉ ይተረጉሙታል። አሁን አዲሱ የወጣው አዋጅ ቀድሞ የነበረው አዋጅ ቁጥር 455 የከተማ መሬትን በሊስ ስለማያዝ የወጣው አዋጅ ቁጥር 721 ሌሎችም የህዝብ ጥቅም ወይም public interest የሚለውን ሀረግ ይጠቀማሉ። እንግዲህ ወጥ የሆነ አጠቃቀም የለም ሀገራችን ህግ ላይ። አሁንም ስራ ድረስ ስራ ላይ ያለው የፍትሐ ብሔር ህግ በአንቀጽ ቁጥር 160ና የሚከተሉትን እያነበሽ ስትሄጅ የህዝብ አገልግሎት የህዝብ አላማ የሚለውን ይጠቀማል። ቀጥተኛ የሆነውን ህዝብ የሚያገኘውን አገልግሎት ይጠቀማል። በሌላ አባባል ስና አሰራር ከተከተልሽ መሬቱን ምትወስጂው መሬት ከግለሰብ የሚቀመው መንግስት በጀት ይዞ ስራ ሲሰራ ነው ማለት ነው። ለህዝብ አገልግሎት የሆነ ነገር ይዞ ሲቀርብ ነው ለህዝብ የሚሆን ምርት ይዞ ሲቀርብ ነው ያለ ሁሉም ክፍት ነው። አገልግሎቱም ምርቱም አላማው ለትርፍ ሳይሆን ለህዝብ ተብሎ የተሰራ ስራ ነው። እሱ ሲሆን ጠባቡ አተረጓጎም ነው። ቀድም እንዳልኩት ግን የሀገራችን ህጎች በጣም የተምታቱ ናቸው። አሁን እንዳልኩ ለምሳሌ ህገ መንግስቱን ስታነቢው አማራኛ ቅጅው የህዝብ ጥቅም ይያለ ይገልጻል። የህዝብ ጥቅም ብሎ ጠቅላላ ባለመልኩ ስለገለጸው አጠቃቀማችን ባተረጓጎሞቹ መስተካከል ይችላል ነበር። እንግሊዘኛው ደግሞ ቅጅ public purpose ይላል። የግድ መናገር ስላለብኝ ነው public purpose ይላል እንግሊዘኛው። እንግዲህ ለህዝብ አላማ ማለት ነው። ይሄን ወደ አማራኛው ተቀይሩ ለህዝብ አላማ ለህዝብ አገልግሎት ማለት ነው። ለህዝብ ጥቅም የሚለውን ያማረኛውን ቅጅ ይወስዱና በሙሉ ሌሎች ዝርዝር የወጡት ህጎች ከታች የወጡት ህጎች አሁን የወጣውና አጨምሮ ለህዝብ ጥቅም ይሉና የህዝብ ጥቅም ማለት ደግሞ መሬት
የመሬት ይዞታ ያለው ሰው ያለው ግለሰብ ለህዝብ ጥቅም ሲባል መሬቱን ከመሬቱ የሚፈናቀልበት ስራ የሚካሄደው ለህዝብ ጥቅም ሲባል ነው ብለው የህዝብ ጥቅምን ደግሞ ሲተረጉሙ ሰፊውን ቀድም የገለጽኩትን ተዘዋዋሪ ወይም ተዘዋዋሪ ያልሆነ ጥቅም ህዝብ የሚያገኝ ከሆነ የህዝብ ጥቅም አለት ያለች ይህን ማሳየት ለመንግስት በጣም ቀላል ነው። እውነት ለመናገር ከግለሰብ ቀምተሽ ለትራፊ ድርጅት ወይም ግለሰብ ከሰጠሽ በኋላ ብዙ ሰው እየተቀጠረ ነው፣ ማህበረሰቡ በዚህ ወይም በዛ መንገድ እየተጠቀመ ነው ታያለሽ። ስለዚህ ያ አንድ ትልቅ ክፍተት ነው። መጀመሪያው ህግ ላይ የነበረ አሁን ወደ ኋላ ላይ እናየዋለን ተቀርፏል ብዬ ልገልጽ የማልችል ማለት ነው። በነገራችን ላይ የማይንቀሳቀስ ማንኛውም ንብረት መሬትም ይሁን ህንጻም ይሁን ሌላ ነገር የማይንቀሳቀስ ንብረት በሙሉ ለህዝብ አላማ ወይም አገልግሎት አስፈላጊ ሆኖ ሲገኝ ከግለሰብ መንጠቅ አስፈላጊውን ካሳ ከፍሎ መውሰድ ይሄ የሀገራት የሉዓላዊነት ስልጣን መገለጫ ነው። ይህን አታስቆሚውም። ግን በትክክል ለህዝብ ጥቅም ለምንለው ለዚህ ጠባቡ አገላለጽ ወይም ለህዝብ አገልግሎት ነው ወይ በትክክል ለህዝብ አላማ ነው ወይ የሆነ የባቡር መስመር ሊዘረጋ ነው ወይ መሬቱ ተወስዶ መንገድ ሊሰራ ነው ወይ የህዝብ ሆስፒታል ለህዝብ አላማ ማለት ለትርፍ ያልሆነ ለግለሰብ ጥቅም ያልሆነ ነገር መንግስት በጀት ይዞ ሊሰራ ነው ወይ? ያ ከሆነ ህብረተሰቡ በእርግጠኝነት ቤትም የአገሪቱ አካባቢ ደስተኛ ነው። ግን ከዚህ ባለፈ ህገ መንግስቱም ግልጽ ስላልሆነ የትኛውን ጠባቡን ወይም ሰፊውን አተረጓጎም መውሰድ እንዳለብን ያስቀመጠው ግልጽ ነገር ስለሌለ ጠቅላላ ብሎ ስለተቀመጠ ዝርዝር የወጡት አዋጆች፣ ደንቦች፣ መመሪያዎች እያብራሩ ሲሄዱ የህዝብ ጥቅም ማለት ቀጥተኛ ወይም ቀጥተኛ ያልሆነ ህዝብ ከመሬቱ በመንግስት መያዝ የሚያገኘው ጥቅም ነው ብለው ሰፋ አድርገው ስለሚገልጹት መንግስት በቀላሉ መሬትን ከግለሰቦች የሚወስድበት ሁኔታ ሲታይ ቆይቷል። እንደውም ኢትዮጵያ ውስጥ ምን ይባላል፣ መንግስት መሬትን እንደ ፖለቲካል ዊፐን እንደ ፖለቲካ መሳሪያ ለሚፈልገው አካል ለመስጠት ከማይፈልገው አካል ደግሞ ለመንጠቅ ምቹ ሁኔታ ፈጥሮለት ቆይቷል እና ይህ ሰፊው አገላለጽ አንድ የችግሩ ምንጭ ነው። በደንብ ግልጽ አድርገን ማስቀመጥ ያለብን አሁን እኛ ወይ ደግሞ ይሄ አዋጅ ቅድም እንደተገለጸው መነሻው ህገ መንግስቱ ነው። ከህገ መንግስቱ በመቀጠል የተቀረጸበትም አግባብ የህዝብ ጥቅም ነው እንጂ የህዝብ ወይ ደግሞ ፐብሊክ ፐርፐዝ አይደለም፣ ፐብሊክ ዩዝ አይደለም፣ ወይ ደግሞ የህዝብ አገልግሎት አይደለም። ቅድም እንደተባለው የህዝብ አገልግሎት ይህን ዩዘሽ ከተነሳሽ እነ ጤና፣ እነ ትምህርት፣ እነ ፐብሊክ ስፔሶችን ብቻ ኮንትሮል የምታደርጊበት ወይ ደግሞ የምትጠቀሚበት ወይ ነው። አሁን እኛ እያልን ያለ ነው ቤዙ ፕላን ነው ነው ሀገራችን ማደግ አለባት። ስታድግ ደግሞ ከተሜነት ወይ ደግሞ የኢንዱስትሪላይዜሽን የምንለው የኢንዱስትሪ መስፋፋት፣ እነዚህ ነገሮች በኢንፍራስትራክቸር ማደግ፣ እነዚህ አጠቃላይ ነገሮች ወደድም ጠላንም መሬት ኮንሱም ያደርጋሉ፣ መሬት ይወስዳሉ። ግን ይሄ መሬት በሚወስዱበት ጊዜ ምን ይሆን የሚለው ነው። አንደኛ ይሄ አዋጅ መርህ እያደረገ አድርጎ የተነሳበት አግባብ ምንድን ነው? ካሁን በኋላ በልማት ምክንያት ከቦታቸው ላይ የሚነሱ ሰዎች የአዋጁ ዋናው መርህ ቤተር ኦፍ መሆን አለባቸው፣ ቀደም ሲል ሲኖሩ ከነበረው ኑሮ በላይ መሆን አለባቸው፣ የተሻለ መሆን አለባቸው ብሎ ነው መርሁን የሚያስቀምጠው። ዝርዝር ድንጋጌዎችንም ይሄንን በሚደግፍ መልኩ ነው የተቀመጠው። እዚህ ቅድም እንደተገለጸው ፐብሊክ የላን የህዝብ አገልግሎት ሳይሆን አጠቃላይ የህዝብ ጥቅም በሚል መነሻው ማለት ነው። ስለዚህ አሁን እነዚህ ፐብሊክ ዩዝ የምንለው ወይ ደግሞ ለፐብሊክ ዩዝ ብቻ የሚጠቀሙ ቦታዎች ላይ ሳይሆን አጠቃላይ የህዝብ ጥቅም በሚል በዛ ዴፊኒሽን የተሰራ ነው። ዝርዝር ነገሮቹ ግን ዋናው ታሳቢው ምንድን ነው? ከቦታቸው ለሚነሱ ሰዎች ግን በዚህ ሁኔታ መቀጠል የለባቸውም፣ የተሻለ መሆን አለባቸው የሚል ነው። ጥሩ። ግን እዚህ ላይ ይቅርታ፣ ምንድን ነው የኔ ሀሳብ፣ እንግዲህ ሰፋ ተደርጎ ሲተረጎም የህዝብ ጥቅም የሚለው ወይም በሌሎች ሀገራትና በዓለም አቀፍ ልማዳዊ ህግ አጠራር ለህዝብ አላማ የሚለው ነገር ሰፋ ተደርጎ ሲተረጎም ችግር እንዳለው ለማሳየት ሞክሬ ያለው ቅድም። ግን አሁን እንደተባለው የህዝብ ጥቅም ወይም ደግሞ ለህዝብ አገልግሎት መሬትን ከግለሰብ መንጠቅ ሰፋ ብሎ ካልተተረጎመ ለብዙ አገልግሎት ለብዙ ልማት መሬትን አክሰስ አናገኘውም የሚለው አባባል ልክ አይመስለኝም። ምክንያቱም ብዙ መንገዶች አሉ፣ መሬት ግለሰቦች ከግለሰብ ግለሰቦች ከመንግስት የሚያገኙባቸው ብዙ መንገዶች አሉ። ቅድም በተባለውም ፐብሊክ ዶሜን ውስጥ በመንግስት እጅ ወይም በመሬት ባንክ ውስጥ መሬት የለም አልቋል የሚለውንም አልስማማበትም። አለ፣ መንግስት ያወራል። ከመሬት ባንክ ሲፈልግ ደግሞ ከግለሰቦች በተለያየ መንገድ
ለህዝብ ጥቅም ያለ የተቀበለ ያስተላልፋልና ምን ለማለት ፈልጌ ነው ባለሀብቶች ከግለሰቦች ጋር እንደመሬት ላይ የመደራደር መብት አላቸው በነገራችን ላይ የመሬት ገበያ የሚባል ነገር አለ የተከለከለው የመሬት ሽያጭ ነው እንጂ ለሎች የመሬት ገበያዎች ወይም ላንድ ትራንዛክሽንስ ምንላቸው አልተከለከለም መሬት መከራየት ይቻላል መሬትን ከገበሬዎች ጋር ወይም ከሌላ ሰው ጋር አብሮ ማልማት ይቻላል አከራይ መንግስት ብቻ አይደለም አሁን በግልጽ ዋና ዋና መሮች እኮ ከህገ መንግስቱ ጀምረው ተቀምጧል መሬትን በተመለከተ መሬቱ መንግስት እጅ ውስጥ ከሆነ እንዴት ከመንግስት ምክንያቱም መሬት ያገሪቱ ህዝቦችና የመንግስት ነው የሚለው በነገራችን ላይ መንግስት የሚባለው ሀገር ተብሎ ቢገለጽ የተሻለ ነበር መንግስት ምን ነው ይሄ በመርጫ የሚሄደው የሚመጣው አካል ኦን ባለቤት አይደለም መሬት ላይ እሱ ሀገሪቱንና ህዝቦችን ወክሎ የሚያስተዳድር አካል ነው መሬትንም ቢሆን ማለት ነው እና እሱ መሬት እንግዲህ መንግስት ህዝብንና ሀገሪቱን ወክሎ ያዘው መሬት አለ ከዛም ባለፈ ይሄ አካል መሬትን ወይ ለገበሬዎች በነጻ ባንቀጽ 40 ንዑስ አንቀጽ 4 እና 5 እንደተደነገገው ወይ ለግለሰቦች በክፍያ በእነኚህ መንገዶች አስተላልፎ መሬት ከጁ ከወጣ በኋላ ግለሰቦች መሬት ላይ ገበያ ውስጥ ይገባሉ ይደራደራሉና መሬትን ባለሀብቶች ወይም ሌላ አካላት የሚያገኙበት ሌሎች መንገዶችም ዝግ ስላልሆኑ የግድ ይሄን ለህዝብ ጥቅም ሲባል መሬት ከግለሰቦች የሚወሰድበት መንገድ አስፍተን መንግስትን እንፍቀድለት እንደፈለገ በፈለገ ሰዓት ከግለሰቦች ውሰድ የሚለው ሐሳብ ትክክል አይመስለኝም ይሄን አፕሮች ይሄን አካሄድ ምን ከተል ከሆነ ወደፊትም ሮሮው እየቀጠለ ነው የሚሄደው